ሰላም ጤና ይስጥልኝ የተከበራችሁ የዚህ ቻናል ተከታታዮች በእያላችሁበት እንደምን አላችሁ ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ በዚህ ቪዲዮ እንግዲህ የምናየው የ8ኛ ክፍል ኬሚስትሪ ሞዴል ኤግዛምን ይሆናል ማለት ነው እንግዲህ ወደ 60 የሚደርሱ ጥያቄዎች አሉን ሁሎችም ምርጫዎች ናቸው እነሱን ጥያቄዎች በደንብ የምንሰራ ነው የሚሆነው ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ ብታስቀምጡልኝ ይደርሰኛል ማለት ነው ቪዲዮውን እስከ መጨረሻ ድረስ እንድትከታተሉት በድጋሚ በአክብሮት ጋብዛለሁ መልካም ቆይታ ተመኘው እንግዲህ የመጀመሪያው ጥያቄ ምንድነው የሚለን the essence of chemistry is not mainly concerned with A. Making water clean and safe to drink. B. Recycling used up material. C. Solving problems of the society. D. Grouping organisms into different species ይለናል እንግዲህ የመጀመሪያዎቹ ሶስት ነገሮች ኬሚስትሪ ኮንሰርን ሊያረጋቸው የሚችሉ ነገሮች ናቸው ማለት ነው ለምሳሌ making water clean and safe to drink የሚለው ነገር የኬሚስትሪ ኤሰንስ ነው recycling used up material የሚለው በኬሚስትሪ ውስጥ ይጠቃለላል solving problems of the society የሚለውም እንደዚሁ ነገር ግን grouping organism into different species የሚለው የኬሚስትሪ ስራ ሳይሆን በባዮሎጂ ዘርፍ ውስጥ የሚጠቃለል ነው ማለት ነው ኦኬ ኦርጋኒዝሞችን ግሩፕ ማድረግ በተለያዩ ስፔሺሶች ግሩፕ ማድረግ የባዮሎጂ እንጂ የኬሚስትሪ ኤሰንስ እንዳልሆነ ተረዱት ይገባል ማለት ነው ስለዚህ መልሳችን ዲ ነው ማለት ነው question number 2 chemical industry in Ethiopia that produce caustic soda is located at A. Kombolcha B. Zawai C. Bulbula D. Awash Mulkasa ይለናል ኦኬ አራቱም እንግዲህ የኬሚካል ኢንደስትሪ ናቸው in our country Ethiopia ማለት ነው ነገር ግን caustic soda የሚመረተው የት ላይ ነው ስንል ዘዋይ የሚባለው ቦታ ላይ ነው ማለት ነው ስለዚህ ዘዋይ caustic soda የሚመረትበት industry ነው ማለት ነው በኢትዮጵያ ውስጥ so the answer is B question number 3 which of the following chemical kills weeds okay A herbicide B insecticide C detergent D fertilizer so እነዚህ ሁለቱ የሲና ዲ ፈጽመው ዊድን ኪል ለማድረግ አንጠቀምባቸውም ፈርቲላይዘርን ዲተርጀንትንም A ላይ herbicide B ላይ insecticide የሚሉት ኬሚካል ናቸው ኦኬ የመጀመሪያው አረምን ለመግደል የምንጠቀምበት ወይም አረም ማጥፊያ ምንለው ማለት ነው herbicide insecticide ምንለው ደግሞ most of the time ክሮፓችንን የሚወድሙብንን ኢንሴክቶች ኪል ለማድረግ የምንጠቀመው ነው ማለት ነው ስለዚህ ጥያቄያችን ላይ ዊድን ኪል ለማድረግ ወይም አረምን ለማጥፋት የምንጠቀምበት ኬሚካል which is called herbicide እንለዋለን ወይም pesticide እንለዋለን በሌላ ቋንቋ ኦኬ ስለዚህ መልሳችን A ይሆናል ማለት ነው question number 4 the physical property recognized by our sense organ is A density B color C conductivity D melting point ይለናል ኦኬ አሁን እንግዲህ በሴንስ ኦርጋናችን አይደንቲፋይ ልናደርገው ወይም ሪኮግናይዝ ልናደርገው የምንችለው ፊዚካል ፕሮፐርቲ የትኛው ነው የሚለው ኦኬ ዴንሲቲን በሴንስ ኦርጋናችን አይደንቲፋይ ልናደርገው አንችልም ሜዠሪንግ ኢንስትሩመንት ያስፈልገዋል ኮንዳክቲቪቲም በተመሳሳይ መልቲንግ ፖይንትም እንደዚሁ ኦኬ ለምሳሌ መልቲንግ ፖይንትን አይደንቲፋይ ለማድረግ የቴምፕሬቸር መለኪያ ኢንስትሩመንት ያስፈልገናል ኮንዳክቲቪቲም በተመሳሳይ ከለሪንግ ግን በሴንስ ኦርጋናችን ስፔሻሊ በአይናችን ማለት ነው አይደንቲፋይ ማድረግ እንችላለን ይሄ ቢጫ ነው ይሄ ቀይ ነው አረንጓዴ ነው ብለን አይደንቲፋይ ማድረግ እንችላለን ማለት ነው ስለዚህ B will be the answer ማለት ነው 5 the correct steps to separate the mixture of sand and salt look sand and salt ነው እንግዲህ ሚክስ የሆነው ሁለቱ ነገሮች ተቀላቅለዋል እንዴት አድርገን ነው ሰፓሬት ልናደርጋቸው የምንችለው ማለት ነው እነዚህ ሁለት ሚክስቸሮች A filtration dissolving evaporation B evaporation filtration dissolving C condensation dissolving filtration D dissolving filtration evaporation ይለናል ኦኬ እንግዲህ ሳንድ እና ሳልትን የተሰጠን መጀመሪያ ምንድነው ልናደርግ የምንችለው ዲዞልቭ እናደርገዋለን ያ ማለት ሁለቱ የተቀላቀሉ ነገሮችን ያ ማለት ሳንዱን እና ሳልቱን
በውሃ ዲዞልቭ እንዲሆን እናደርገዋለን። ኦኬ ከዛ በኋላስ ፊልተር እናደርገዋለን። ፊልተር ያደረግነው ማለት ሳንዱ ይቀርና ሳልት ሶሉሽኑ ተጣርቶ ይወርዳል ማለት ነው። ኦኬ ሳንዱ የት ይቀራል? ከላይ ይቀራል። ሳልት ሶሉሽኑ ያ ማለት ዋተር እና ሳልት አንድ ላይ የያዘው ፓርት ወደ ታች ይወርዳል። ከዛ ምን እናደርገዋለን? ኢቫፖሬት ስናደርገው ምን ይሆናል? ዋተሩ ቫፕራይዝ ሲያደርግ ምኑ ይቀራል ማለት ነው? ሳንዱ ሳልቱ ብቻውን ይቀራል ማለት ነው። ልክ ሳልትን ከጨዋማ ባህር ላይ እንደምንጠቀመው ወይም እንደምናጣራው አይነት ማለት ነው። ለምሳሌ ጨው ብዙ ጊዜ ከጨው ባህር ነው የሚወሰደው። ያ ማለት ጨዋማ ውሃን ከጨዋማ የውሃ አካል ላይ እንወስድና ለብቻው አድርገን ኢቫፖሬት እንዲሆን እናደርገዋለን። ከዛም እናገኛለን ሳልት ፒውር የሆነ ሳልት እናገኛለን ማለት ነው። ሶ dissolving filtration and evaporation is a correct step to separate the mixture of sand and salt ማለት ነው። እዚህ ላይ ቢ የሚለው ዲ ለማለት ነው። ስለዚህ መልሳችን ዲ ይሆናል ማለት ነው። Question number 6. Which of the following substances make a homogeneous mixture with water? Homogeneous mixture, it may be homogeneous or heterogeneous mixture. ያ ማለት homogeneous ልንለየው ማንችል ያ ማለት በአይናችን ልንለየው ማንችል ኢቭን ማግኒፋይንግ ግላስ ተጠቅመንም አይደንቲፋይ ልናደርገው አንችልም homogeneous mixture ከሆነ። heterogeneous mixture ከሆነ ግን በአይናችን ወይም በአይናችን የማይለይ ከሆነ ደግሞ ማግኒፋይንግ ግላስ በመጠቀም አይደንቲፋይ ልናደርገው የምንችለው mixture type ነው ማለት ነው። ሶ የተጠየቅነው homogeneous mixture ከዋተር ጋር homogeneous mixture ሊሰራ የሚችለው የትኛው ነው? A sand, B oil, C salt, ዲ ሰልፈር ይለናል። እንግዲህ ከሳልት በስተቀር ሁሎችም ምንድናቸው? ሂትሮጂኒየስ ናቸው። ሂትሮጂኒየስ ያ ማለት ሳንድና ዋተርን ብናቀላቅለው ሳንዱ ከስር ይቀመጣል፣ ዋተሩ ከላይ ይሆናል፣ አይደንቲፋይ ይደረጋል ማለት ነው። ኦይል እና ውሃንንም ብናስቀምጣቸው ኢሚሲብል ሊኩዊድ ይባላሉ። ኢሚሲብል ማለት ሊቀላቀሉ የማይችሉ ማለት ነው። ኦይሉ ከላይ ይቀመጣል፣ ዋተሩ ከስር ይሆናል። because water is more denser than that of oil ማለት ነው። ከኦይል እና ከዋተር ደንሲቲ ስናወዳደር የዋተር ደንሲቲ ግሬተር ስለሆነ ከኦይሉ ከላይ ዋተሩ ከስር ይሆናል። ሳልት ግን ዲዞልቭ ይሆናል ማለት ነው። ኦኬ ኮምፕሊትሊ ዲዞልቭ ይሆንና አይደንቲፋይ ማድረግ አንችልም። ያ ማለት ሳልቱ ይሄ ነው ዋተሩ ይሄ ነው ብለን ዲዞልቭ ማድረግ አንችልም። ሰልፈርም በተመሳሳይ አይደንቲፋይ መደረግ ይችላል ማለት ነው። ስለዚህ homogeneous mixture ሊሆን የሚችለው ሳልት ነው ማለት ነው። ሰባተኛ the conversion of solid directly into gas is called ኦኬ አሁን እንግዲህ ሶሊድን ወደ ጋዝ የተለያዩ ስቴቶችን እንቀይራለን። ለምሳሌ ሊኩዊድ መጀመሪያ ስንጀምር ሶሊድ አለ። ሶሊድን ወደ ሊኩዊድ ስናደርገው ሜልት ነው የምናደርገው። ኦኬ ሜልት ስናደርገው ሊኩዊድ ይሰጠናል። ሊኩዊድን ወደ ጋዝ ለመቀየር ደግሞ ቦይል ማድረግ ነው። ኦኬ በስቴፕ ነገር ግን ዳይሬክትሊ ሶሊድን ኢንቱ ጋዝ ለመቀየር ምንድነው የምንጠቀመው? ሰብሊሜሽን ነው፣ ዲፖዚሽን ነው፣ ሜልቲንግ ነው፣ ኢቫፖሬቲንግ ነው። ኦኬ ስለዚህ መልሳችን ሰብሊሜሽን ነው። ዲፖዚሽን ደግሞ የዚህኛው ሪቨርስ ነው። ጋዝን ወደ ሶሊድ ለመቀየር ዲፖዚሽን፣ ሶሊድን ወደ ጋዝ ለመቀየር ደግሞ ሰብሊሜሽን የሚል ፕሮሰስ እንጠቀማለን ማለት ነው። ሜልቲንግ የምንጠቀመው ጋዝን ሶሊድን ወደ ሊኩዊድ ለመቀየር ነው። ኦኬ ኢቫፖሬቲንግ ወይም ኢቫፖሬሽን የሚለው ደግሞ ፕሮሰስ ምንድነው? ሊኩዊድን ወደ ጋዝነት ለመቀየር የምንጠቀመው ፕሮሰስ ነው ማለት ነው። ስለዚህ መልሳችን ኤ ይሆናል እዚህ ጋር። question number 8 from the following element which one exists as a diatomic molecule? diatomic molecule ፎርም ሊቀመጥ የሚችለው ኤሌመንት የትኛው ነው? ፎስፈረስ ነው፣ ካርበን፣ ክሎሪን፣ ሰልፈር። ኦኬ አሁን እንግዲህ አስተውሉ። የፎስፈረስ ኤሌመንት እንዴት ነው የሚቀመጠው? P4 ብሎ ነው። P4 እያለ ዲያቶሚክ ልንለው አንችልም። ዲያቶሚክ ማለት ሁለት ኤሌመንቶች ባንድ ላይ ሆነው ለምሳሌ ኦክሲጅንን ብትወስዱ O2 ነው፣ ሃይድሮጅን ብትወስዱ H2 ነው፣ ናይትሮጅን N2 እነዚህ አይነቶች ዲያቶሚክ ሞለኪውል ይባላሉ። ስለዚህ ከነዚህ መካከል እታች ከተዘረዘሩ አራት ኤሌመንቶች መካከል ዲያቶሚክ ሞለኪውል የሆነው የቱ ነው ነው ጥያቄው። ስለዚህ ፎስፈረስ P4 ብሎ ስለሚቀመጥ ዲያቶሚክ አይደለም። ኦኬ
ካርበን ደግሞ ሞኖአቶሚክ ነው C ብቻ ብለን ነው ሪፕሬዘንት ልናደርገው የምንችለው ክሎሪን ግን Cl2 ብለን ነው የምናስቀምጠው ሰልፈር ደግሞ S8 ነው S8 ስለዚህ መልሳችን C ሰልፈር C ክሎሪን ማለት ነው Question number 9 breaking hammering and powdering of a matter are similar because all are blank A changing of state B mechanical change C chemical change D none of the above okay breaking hammering powdering እነዚህ ምን ላችኋለን ባጭሩ በዋናነት ምን የሚባል ነገር አለ መሰላችሁ ቼንጅ ሁለት አይነት ቼንጅ ነው ያለ ሁለት አይነት ቼንጅ ፊዚካል ቼንጅ and ኬሚካል ቼንጅ ተብሎ ለሁለት ይከፈላል ፊዚካል ቼንጅ ማለት ፊዚካል ለምሳሌ ሳይዙን ማሱን ነው ልንቀይረው የምንችለው ኦኬ ቅርጹን ሊሆን ይችላል መጠኑን ሊሆን ይችላል ልንቀይረው እንችላለን እንጂ ኬሚካል ፕሮፐርቲውን ወይም የተሰራበትን ቅንጣት መቀየር አንችልም በፊዚካል ፕሮፐርቲ ጊዜ ማለት ኦኬ ኬሚካል ከሆነ ግን ኬሚካው ያጸግብሮት ወይም ኬሚካል ሪአክሽን ተካሂዶ it changes into a new substance ወደ ሌላ ወደ አዲስ ሰብስታንስ መቀየር ይችላል ማለት ነው ኦኬ ስለዚህ መልሳችን ማን ነው breaking hammering powdering የሚባሉ ምንድናቸው ፊዚካል ቼንጅ ነው የሚባሉት ፊዚካል ቼንጅ ኦኬ ነገር ግን እዚህ ጋር ለምሳሌ ሜካኒካል ቼንጅ እና ቼንጅ ኦፍ ስቴት ከፊዚካል ቼንጅ ውስጥ ነው የሚመደቡት ለምሳሌ ቼንጅ ኦፍ ስቴት የምንለው በረዶን ብንወስድ ለምሳሌ በረዶን ስናቀልጠው ወደ ዋተር ይቀየራል ዋተርን አሁንም ቦይል ስናደርገው ወደ ጋዝ ይቀየራል ስለዚህ ቼንጅ ኦፍ ስቴት የምንለው እንግዲህ ስቴት ቼንጅ ጋር ነው ግንኙነት ያለው ማለት ነው ሜካኒካል ቼንጅ የምንለው ደግሞ ለሞስት ኦፍ ታይም ከእንቅስቃሴ ጋር የተገናኘ ሊሆን ይችላል ኦኬ እንዲሁም ከነዚህ ነገሮች ጋር ከብሬኪንግ ሃመሪንግ ፓውደሪንግ ከነዚህ ጋርም ሪሌት ያደርጋል ማለት ነው ስለዚህ መልሳችን በዋናነት ፊዚካል ቼንጅ ቢሆንም ኦኬ ፊዚካል ቼንጅ ደግሞ ቼንጅ ኦፍ ስቴት እና ሜካኒካል ቼንጅ የሚባሉ ነገሮችን ስለሚይዝ እነዚህ ሶስት ተርሞች በዋናነት ብሬኪንግ ሃመሪንግ እና ፓውደሪንግ ከሜካኒካል ተርም ጋር ስለሚገናኙ ማለት ነው ሜካኒካል ቼንጅ ይሆናል ማለት ነው መልሳችን ኦኬ ምናልባት አንዳንዴ none of the above ልንለው እንችላለን ነገር ግን ፊዚካል ቼንጅ ሁለቱንም ስለያዘ ይሄ ደግሞ ከሜካኒካል ቼንጅ ጋር ሪሌት ስለሚያደርግ ወደ ሜካኒካል ቼንጅነት መልሳችን ምን ይላል ማለት ነው ያመዝናል ማለት ነው ኦኬ Question number 10 the chemical symbol Ag represents A silver B gold C aluminum D mercury ይለናል ስለዚህ እዚህ ላይ ሲልቨር አርጀንቲም የሚባል ላቲን ተርም ነው ያለው Ag represent ይደረጋል ጎልድ ደግሞ Au ነው ኦኬ Au አግረም የሚል ነገር ነው ያለው አሉሚኒየም Al ነው ራሱ እንዳለ ማለት ነው ሜርኩሪ የሚለው ደግሞ ትንሽ ረዘም ያለ ስም አለው ሃይድሮራረም የሚል ነገር ስም ነው ያለው ኤኒዌይስ በHg ሪፕሬዘንት ይደረጋል ስለዚህ ወደ ዋናው እንትናችን ስንመጣ Ag ሪፕሬዘንት የሚያደርገው ማን ነው ሲልቨርን ነው ሲልቨር ኦኬ አርጀንተም የሚል የላቲን ተርም ነው ማለት ነው ስለዚህ Ag represent silver የሚለው መልሳችን ይሆናል ማለት ነው question 11 ስናይ question 11 a pure substance are classified into blank and blank a pure substance እንግዲህ በዋናነት በሁለት ነው የሚከፈለው ኦኬ ግን ማንና ማን ተብሎ ነው ለሁለት የሚከፈለው A element in compound B homogeneous and heterogeneous C organic and inorganic D mixture and compound okay መጀመሪያ substance እንግዲህ pure substance and mixture ብለን በሁለት እንከፍለዋለን pure substance ደግሞ element እና compound ብለን ነው ለሁለት የምንከፍለው mixture ደግሞ heterogeneous mixture and homogeneous mixture ብለን ለሁለት ልንከፍለው እንችላለን compound ደግሞ organic compound and inorganic compound ብለን ለሁለት እንከፍላለን ማለት ነው ስለዚህ በጥያቄያችን መሰረት pure substance በሁለት የሚከፈለው ማንና ማን ተብሎ ነው ከተባለ ኤሌመንት እና compound ብለን እንመልሳለን ማለት ነው ስለዚህ መልሳችን A ይሆናል ማለት ነው question number 12 which of the following statement is wrong about atom okay wrong about an atom
neutral atom contain equal number of proton and electron. Okay, this is right. Okay, proton number and electron number by neutral atom ጊዜ ተመሳሳይ ነው። electron are rotate around the nucleus. Around the nucleus ነው rotate የሚያደርጉ ኤሌክትሮኖችም proton are positively charged particle. But this is also right. D, the nucleus contain proton and electron. This is the false statement because the nucleus contain the proton and the neutron, not the electron. Electron around the nucleus ነው rotate የሚያደርገው። ነገር ግን nucleus ሊይዝ የሚችለው proton እና neutron እንጂ ኤሌክትሮንን ሊይዝ አይችልም ማለት ነው። D will be the answer. Question 13. How many neutrons are there in an atom of sulfur? Z is equal to 16, A is equal to 31. Z ማለት atomic number ነው። A ደግሞ atomic mass ነው። ስለዚህ number of neutron ስንት ነው? መጀመሪያ እዚህ ላይ እንግዲህ Z ማለት ከማን ጋር እኩል ነው? ከነምበር ኦፍ ፕሮቶን ጋር እኩል ነው። ኦኬ ነምበር ኦፍ ፕሮቶን። A ማለት ደግሞ ነምበር ኦፍ ፕሮቶን ፕላስ ነምበር ኦፍ ኒውትሮን ወይም ኒውክለሱ ላይ ያለው ማለት ነው በአጠቃላይ። ስለዚህ P plus N is equals to A ከሆነ ኦኬ ፒያችን 16 ነው። ድምሩ ደግሞ 31 ከሆነ እስከ 31 ሲቀነስ 16 እናደርጋለን። A 16 B 15 C 31 D 47 ይለናል። ስለዚህ 15 number of neutron አለው ማለት ነው። ኦኬ because the number of neutron plus number of proton which equal to atomic mass ስለሚሆን 31 ስለሚመጣ ማለት ነው። ኦኬ ስለዚህ መልሳችን B ይሆናል። number 14 the total number of sulfur present in 3Al2SO4 is A6 B12 C1 D3. Okay, the total number of sulfur. እንግዲህ ከአልሙኒየም ብንነሳ አልሙኒየም 2 ሲባዛ በ3 6 አለ። ሰልፈር 3 አለ። ኦክሲጅን 4 ሲባዛ በ3 which is 12 አለ። ስለዚህ የተጠየቅነው ሰልፈር ስለሆነ 3 የሚለው መልሳችን ይሆናል ማለት ነው። Okay. Question number 15. Which of the following is not true in writing chemical equation? Chemical equation ስንጽፍ ትክክል ያልሆነው የትኛው ነው? A. The symbols and formulas must be written correctly. Okay. B. The chemical equation must be balanced. Okay. C. The reactant must be written on the left side of the arrow. Left side reactant. Okay. Product ደግሞ right side ይቀመጣል ይለናል። D. Reactant and product are separated by the arrow ይለናል። ኦኬ አሁን reactant እና productም የሚለዩት በማን ነው? በarrow ነው። አሁን እንግዲህ ኬሚካል ሪአክሽኑ ሲንግል ወይም ዳብል ሊሆን ይችላል። ያ ማለት ሪቨርሲብል እና ነን ሪቨርሲብል የሚባል ኬሚካል ሪአክሽን አለ። ኦኬ ሪቨርሲብል ኤንድ ነን ሪቨርሲብል ምንለው? ሪቨርሲብል አንድ አሮ ብቻ ያለው በሌፍት በኩል ሪአክታንት አለ፣ በራይት በኩል ደግሞ ፕሮዳክት ያለበት ማለት ነው። ኦኬ ሪቨርሲብል ከሆነ ግን ሪአክታንቱ አይዘር ኮድ ራይት በኩል ያለው ሊሆን ይችላል ኦር ኮድ ሌፍት ያለው ሊሆን ይችላል። ያ ማለት ሪቨርስ ማድረግ ስለሚችል ማለት ነው። ስለዚህ እንደ አጠቃላይ ስናያቸው ሁሎችም ትክክል ናቸው ስታትመንቶች ሁሉም። ያ ማለት ሲምቦል እና ፎርሙላው በትክክል መጻፍ አለበት። አዎ መጻፍ አለበት። ኬሚካል ኢኩዌሽኑም ባላንስ መሆን አለበት። ልክ ነው። reactant must be written on the left side of the arrow። እንግዲህ reactant must be አሁን sometimes reactant በራይት ሳይድ ሊሆን ይችላሉ ለሪቨርሲብል type of chemical equation ማለት ነው። ኦኬ እዚህ reactant and product are separated by the arrow። ሁለቱ ሰፓሬት ተደረጉ በአሮ ነው። አይዘር ሲንግል አሮ ኦር ዳብል አሮ ሊሆን ይችላል። ሲንግል አሮ ለኢሪቨርሲብል ሪአክሽን፣ ዳብል አሮ ደግሞ ለሪቨርሲብል ሪአክሽን ማለት ነው። ስለዚህ መልሳችን most probably ሊሆን የሚችለው the reactant must be written on the left side of the arrow because sometimes በሪቨርሲብል ሪአክሽን ጊዜ በራይት ሳይድም ሊሆን ስለሚችል ማለት ነው።
ኦኬ እንጂ ሁሉም ሰንተንሶች እኮ ተመሳሳይ ማለት ትሩ ስቴትመንት ነው የሚመስሉት ግን ሞስት ፕሮባብሊ ስናየው ሲ የተወሰነ ግድፈት አለበት ማለት ነው must be የሚለው ነገር ማለት ነው ኦኬ በሌፍት ሳይድ ብቻ ሊሆን አይችልም በሪቨርስ ታይፕ ኦፍ ኬሚካል ሪአክሽን ወይም ኢኩዌሽን ጊዜ በራይት ሳይድ ኦር በሌፍት ሳይድ ኦፍ ዲ አሮ ሪአክታንት ሊቀመጥ ስለሚችል ማለት ነው Question number 16 the chemical formula of calcium hydride is A CaH2 B CaH C Ca2H D CaOH ይለናል so እዚህ ላይ መልሳችን የሚሆነው CaH2 ይሆናል ማለት ነው ካልሲየም ሃይድራይድ ማለት እንደዚህ አይነት ፎርም ነው የሚጻፈው ማለት ነው ኦኬ ለምሳሌ CaCl2 ብለን ለምሳሌ ካልሲየም ክሎራይድ ብለን ምንጽፍ ክሎራይድ ላይ ያለው 2 መሆን አለበት ወይም ለምሳሌ ሶዲየም ክሎራይድ ብንል Cl ነው የሚሆነው ኦኬ ሁለቱም አንድ ስላላቸው ማለት ነው ሶዲየም +1 ያለው ክሎሪን -1 ስላለው ሁለቱም ተመሳሳይ ስለሆኑ NaCl እንላለን ለሶዲየም ክሎራይድ ለምሳሌ ማለት ነው ለካልሲየም ሲሆን ደግሞ የካልሲየም አዮን 2 ስለሆነ ኦኬ ክሎሪን ላይ ያለው እንትን ይቀየራል ማለት ነው ያ ማለት CaCl2 ይሆናል በዛ ተመሳሳይ ሃይድሮጅንም 1 ስለሆነች ያለችው ልክ እንደ ክሎሪን CaH2 ብለን እናስቀምጣለን ማለት ነው 17ኛ when the equation Fe plus Cl2 which give us FeCl3 is balanced the coefficient of Cl2 is blank A 2 B 4 C 6 D 3 ይለናል ባላንስ እናድርገው እስኪ እንዴት አድርገን ባላንስ ማድረግ እንችላለን እዚህ ላይ 2 እንሰጣለን ለአይረን ኦኬ ለአይረን እዚህ ጋር ደግሞ 3 እንሰጣለን እዚህ ጋር 2 እንሰጣለን ኦኬ ስለዚህ እዚች ላይ 2 ሰጠን ማለት ስንት ክሎሪን አለን 6 ክሎሪን አለን ማለት ነው እዚች ላይ 2 ስንሰጥ ስንት አይረን አለን 2 አይረን አለን ማለት ነው እዚች ላይ ኮኤፊሺየንት 2 ስናደርግ 2 አይረን 6 ክሎሪን እዚህ ጋር 2 አይረን ምክንያቱም እዚህ ላይ 2 ስላደረግ እዚህ ላይ 3 ስናደርግ 6 ክሎሪን ሆነልን ማለት ነው እዚህ 6 ክሎሪን እዚህ 6 ክሎሪን ያ ማለት ለዚች 3 ስንሰጥ ለዚህ ላይ 2 ስናደርግ ማለት ነው ስለዚህ ክሎሪን ላይ ኮኤፊሺየንት ሊሆን የሚችለው 3 ነው ማለት ነው ኦኬ ሶ መልሳችን D3 የሚል ይሆናል ማለት ነው Question number 18 the valence number of the metallic element X is 3 what is the formula of its oxide ኦኬ ያ ማለት ቫለንስ ኤሌክትሮኑ 3 የሆነ ሜታሊክ ኤሌመንት ማለት ነው ከኦክሲጅን ጋር ሪአክት ሲሆን የሚሰጠው A X2O B X3O2 C X2O3 D XO3 እንግዲህ ቫለንስ ኤሌክትሮኑ 3 የሆነ ኤሌመንት አስቡ ለምሳሌ አልሙኒየምን ብትወስዱ አልሙኒየም Al3+ ነው ፕላስ ኦክሲጅን ጋር ሪአክት ብናደርገው ሊሰጠን የሚችል አልሙኒየም ኦክሳይድ ነው ስለዚህ እንዴት ማለት ነው አልሙኒየም 2O3 ብለን ነው የምናስቀምጠው አልሙኒየም 2O3 ስለዚህ X2O3 የሚለው መልሳችን ይሆናል ማለት ነው ኦኬ C will be the correct answer 19 the number of electrons in aluminum 1327 plus 3 is A13 B10 C16 D14 ይላል ያ ማለት እንግዲህ አልሙኒየም የተሰጠን አተም ያያችሁት ነው አይወን ነው ባጭሩ 3 ኤሌክትሮን ሉዝ አድርጓል ኒውትራል ከሆነ ነምበር ኦፍ ፕሮቶን ከነምበር ኦፍ ኤሌክትሮን ጋር እኩል ነው ነገር ግን ኒውትራል ካልሆነ ነምበር ኦፍ ፕሮቶን እና ነምበር ኦፍ ኤሌክትሮን እኩል ሊሆኑ አይችሉም ማለት ነው ስለዚህ ከአቶሚክ ነምበሩ ላይ ሉዝ ያደረገውን ነገር እንቀንሳለን ማለት ነው ኦኬ 13 ነምበር ኦፍ ፕሮቶኑ ወይም አቶሚክ ነምበሩ ማለት ነው ሲቀነስ 3 ኤሌክትሮኖችን ሉዝ አድርጓል ማለት ነው ወይም ባጭሩ ምን አድርጓል ለሌላ ሰጥቷል ማለት ነው ኦኬ ስለዚህ 13 ሲቀነስ 3 which is equals to 10 ይሆናል ማለት ነው
ኦኬ ስለዚህ ስቴብል ለመሆን ምን ማድረግ አለበት ነው 3 ኤሌክትሮኖችን መስጠት አለበት 3 ኤሌክትሮኖችን ሲሰጥ ቫላንስ ሼሉ እንዴት ይሆናል 2 8 3 የነበረው 2 8 ብቻ ይሆንና ስቴብል ይሆናል ማለት ነው ስለዚህ ሶስቶችን ሲያጣ 10 ይሆናል ማለት ነው ስለዚህ the number of electron in aluminum ion is 10 ብለን እንመልሳለን ማለት ነው question 20 the electronic configuration of potassium with an atomic number 19 will be A289 B2881 C109 D1081 ስለዚህ አሬንጅመንቱ እንዴት ነው የሚሆን 288 እያልን ነው የምንቀጥለው 288 ከዛ እንደምረው እስኪ ለምሳሌ እዚህ ላይ 289 እንደዛ አይነት አይጻፍም በእንደዛ አይነት ምክንያቱም እዚህ ላይ 8 መቀመጥ ስላለበት እዚህ ጋር ደግሞ 2881 this is the correct answer 109 1081 ተብሎ አይጻፍም ምክንያቱም ወደታች ምን መጣበት ጥያቄ አለ እያንዳንዱ ቫላንስ ሼል የሚሸከመው 2n ስኩዌር ኤሌክትሮን ያክል ይሸከማል ኦኬ የመጀመሪያው ለምሳሌ n1 ሲሆን 2 1 ስኩዌር 2 ይሆናል የመጀመሪያው ሻል 2 ይሸከማል ሁለተኛው 8 ይሸከማል ኦኬ ከዛ ሶስተኛው ስንት ይሸከማል 2 ታይምስ 3 ስኩዌር 18 ኤሌክትሮኖችን ይሸከማል ማለት ነው ስለዚህ በእንደዛ አይነት ዋይ ኤክስፕረስ መደረግ ስለሚችል ነው ማለት ነው ስለዚህ መልሳችን ማን ይሆናል 2881 will be the correct answer ማለት ነው question 21 x የተባለ ኤሌመንት ማስ ነምበሩ 24 አቶሚክ ነምበሩ ደግሞ 12 የሆነ ማለት ነው እንግዲህ ማግኒዥየም ማለት ነው ባጭሩ ኦኬ is an element which belongs to A period 3 group 2 B period 2 group 3 C period 4 group 4 D period 6 group 6 ይለናል I mean here 4 እዚህ ላይ 6 ነው ያለው ስለዚህ እንዴት ነው ይሄን ልንሰራው የምንችለው ምንድነው ልናደርግ የምንችል 12ን እንተነትናለን በኤሌክትሪክ ኮንፊግሬሽን ማለት ነው በኤሌክትሮኒክ ኮንፊግሬሽን 12 ማለት 282 ማለት ነው ኦኬ ስለዚህ ነምበር ኦፍ ሻሉ ስንት ነው 3 ነው ነምበር ኦፍ ሻል ከፔሪድ ጋር እኩል ነው ከነምበር ኦፍ ፔሪዱ ጋር እኩል ነው ስለዚህ ፔሪድ 3 እንደሆነ አወቅን ማለት ነው ቫላንስ ኤሌክትሮን የምትባለዋ የመጨረሻዋ ቁጥር ደግሞ ከግሩፕ ነምበር ጋር እኩል ነች ስለዚህ የመጨረሻዋ 282 ስለሆነች 2 ነች ግሩፕ 2 ላይ ነው ያለ ፔሪድ 3 ላይ ነው ያለ ኦኬ ስለዚህ ፔሪድ 3 ግሩፕ 2a መልሳችን ይሆናል ማለት ነው 22 the first attempt of classification of element was made by Dobrinier Newland Mendeleev Meyer ኦኬ እዚህ ላይ አሁን ዶብርኒየር ኒውላንድ ዶብርኒየር ሶፍትዌር የሚባል በ3 አሬንጅ አድርገው ይሄ ነው እንግዲህ ለመጀመሪያ ጊዜ ፔሪዮዲክ ቴብልን ሙከራ ላይ ያደረገው ማለት ነው ወይም ሙከራ ላይ እንዲውል ያደረገ ኒውላንድ የሚባለው ደግሞ ኦክቴት የሚባለው ወይም ባለ 8 ኤሌመንቶችን አሬንጅ ያደረገ ሜንድሊቭ ደግሞ እጅግ በጣም ከነዚህ በተሻለ ሁኔታ እና ከሞደርን ደግሞ ዝቅ ባለ ሁኔታ የሰራ ነው ማለት ነው ስለዚህ ፔሪዮዲክ ቴብል ለመጀመሪያ ጊዜ ሙከራ የተደረገው በማን ነው በዶብሪኒየር እንደውም ዶብሪኒየር ትሬድ ይባላል ማለት ነው ስለዚህ መልሳችን ዶብሪኒየር ይሆናል ማለት ነው question number 23 how many elements are found in group in the third period of modern periodic table ይላል ሶስተኛው ፔሪድ ላይ ያለ ኤሌመንት ስንት ናቸው A 8 B 2 C 32 D 18 ይለናል መልሳችን 8 ነው የሚሆነው እንግዲህ ፔሪድ 3 የሚለው ከማን ይጀምራል ከሶዲየም ጀምሮ
አርገን ላይ የሚጨርስ ማለት ነው። ስለዚህ ሶዲየም አለ፣ ማግኒዥየም፣ አልሙኒየም፣ ሲሊከን፣ ፎስፈረስ፣ ሰልፈር፣ ክሎሪን እና አርገን የሚሉ ኤሌመንቶችን 8 ኤሌመንቶችን የያዘ ፔሪዮድ ነው ማለት ነው በሞደርን አቶሚክ ቴብል ወይም ፔሪዮድ ቴብል ማለት ነው። በሞደርን ፔሪዮድ ቴብል ላይ 8 የሚደርሱ ኤሌመንቶች ናቸው ማለት ነው ሶስተኛው ፔሪዮድ ላይ የሚገኙት። 24 the formula used to calculate the maximum number of electron in each shell or energy level is A 3n square, B 2n cube, C 2n square, D 3n cube. ኦኬ መልሳችን C ነው የሚሆነው 2n square ያ ማለት በእያንዳንዱ ሼል ላይ ሊሸከም የሚችለው ኤሌክትሮን ብዛት the maximum number of electron in each shell or energy level ማለት ነው። ኦኬ ለምሳሌ መጀመሪያው አንድን ቁጥር እዚህ ብናስገባ 2 times n square 1 square ማለት ነው 2 ይሆናል። የመጀመሪያው ሼል 2 ይሸከማል። ሁለት ቁጥርን ብናስገባ ሁለተኛው ሼል ላይ ማለት ነው 2 ሲባዛ በ2 ስኩዌር ያ ማለት 2 ሲባዛ በ4 8 ሁለተኛው ሼል 8 መሸከም ይችላል እያለ ይቀጥላል ማለት ነው። ስለዚህ መልሳችን ምን ይሆናል? C 2n square maximum number of electron in each shell መሸከም የሚችለው ማለት ነው። 25ኛ which one of the following element is not the member of alkali metal ከአልካሊ ሜታል ሜምበር ውጪ ሆኖ ማለት ነው ባጭሩ። ኦኬ ወይም የአልካሊ ሜታል ሜምበር አባል ያልሆነ የትኛው ነው? A ሶዲየም፣ B ካልሲየም፣ C ፖታሺየም፣ D ሊቲየም። ኦኬ አልካሊ ሜታል የምንላቸው በመጀመሪያው በግሩፕ ላይ መጀመሪያ ላይ ያሉት ማለት ነው። መጀመሪያ ሊቲየም፣ ሶዲየም፣ ፖታሺየም እያለ በጣም ስትሮንግ ሜታል የምንላቸው ወይም በጣም አክቲቭ የምንላቸው ሜታሎች ማለት ነው። ከዛ ቀጥሎ አልካሊ እርዝ ሜታል የሚባሉ አሉ። አልካሊ እርዝ ሜታል ደግሞ ከማግኒዥየም፣ ካልሲየም እያለ የሚወርድ ማለት ነው። ስለዚህ ካልሲየም ከነዚህ ወገን አይደለም ማለት ነው። ሶዲየም ከካልሲየም፣ ፖታሺየም፣ ሊቲየም በአንድ ግሩፕ ውስጥ ነው የሚገኙ ማለት ነው። በአንድ ግሩፕ ውስጥ በት ካልሲየም በሌላ ግሩፕ ነው የሚገኘው፣ ግሩፕ 2 ላይ ነው የሚገኘው። ሌሎች ግን ግሩፕ 1 ላይ የሚገኙ ናቸው። ባጭሩ አልካሊ ሜታል የሚባለው ግሩፕ 1 ኤሌመንቶች ማለት ናቸው። ግሩፕ 1A ምንላቸው ማለት ነው። ኦኬ ስለዚህ መልሳችን B ካልሲየም እንላለን ማለት ነው። Question 26 The first organic compound prepared in the laboratory is A alcohol, B formalin, C urea, D sugar ይለናል። ዩሪያ ማለት ለመጀመሪያ ጊዜ በላብራቶሪ የተሰራ ኦርጋኒክ ኮምፓውንድ ነው። ሞስት ኦፍ ታይም እንግዲህ ኦርጋኒክ ኮምፓውንድ ሊቪንግ ማተር ናቸው ተብሎ ነበር የሚታመነው። ነገር ግን ዩሪያን በላብራቶሪ ፕሮዲዩስ መደረግ ፕሪፔርድ መደረግ ከተቻለ በኋላ የኦርጋኒክ ኮምፓውንድ ሚኒንግ መቀየር ቻለ ማለት ነው። ያ ማለት አርቲፊሻሊ ፕሪፔር ማድረግ እንደሚቻል ታወቀ ማለት ነው። ስለዚህ ዩሪያ የምንለው ወይም ማዳበሪያ የምንለው ማለት ነው። ብዙ ጊዜ ክሮፕ ፕሮዳክሽን ላይ የምንጠቀመው ፈርቲላይዘር ነው ዩሪያ የምንለው። ስለዚህ ዩሪያ is the first organic compound prepared in the laboratory ይለናል ማለት ነው። 27 All the following compounds are organic except A sugar, B animal fat, C vegetable oil, D common salt. Okay, common salt will be the correct answer. common salt እንግዲህ በዋናነት ሶዲየም ክሎራይድ ፖታሺየም ክሎራይድ ምናምን የመሳሰሉ ናቸው። ኮመን ሳልት የምንለው ግን ባጭሩ ቴብል ሳልት የምንለው ወይም የምንመገበው አይነት ጨው ነው ወይም ሶዲየም ክሎራይድ የምንለው። ኤኒሃው ሶዲየም ክሎራይድም እንበለው ፖታሺየም ክሎራይድም እንበለው ሌሎች ሳልቶችም ቢሆኑ የሚመደቡት ከኢንኦርጋኒክ ኮምፓውንድ ውስጥ ነው ማለት ነው። ሌሎች ግን እነዚህ ሱገር፣ አኒማል ፋት፣ ቬጂቴብል ኦይል የምንላቸው ከኦርጋኒክ ማተር ውስጥ ነው የሚመደቡት ማለት ነው። ኦኬ ስለዚህ ኮመን ሳልት ኢዝ ኖት ኦርጋኒክ ኮምፓውንድ ወይም ኢንኦርጋኒክ ኮምፓውንድ ነው እንላለን። መልሳችን ዲ ይሆናል ማለት ነው። 28 The chemical formula of octane is blank. A C6H40, B C8H18,
C C9H20 D C7H16 ይለናል። ኦክቴን እንግዲህ ኦክቴን AN የሚል ነው የመጨረሻ ላይ የምታዩት ሰፊክስ የምንለው ፓርት ማለት ነው። AN ነው። AN አለው ማለት ፎርሙላው እንዴት ነው የሚጻፈው? CnH2n + 2 ነው። CnH2n + 2 ስለዚህ ኦክቴን ማለት ባለ 8 ነው። ኦክታ የሚለው 8 ማለት ስለዚህ C ላይ 8 እናስቀምጣለን። H 2 times 8 + 2 ማለት ነው። ስለዚህ 16 ሲደመር 2 18 so C8H18 is the chemical formula for octane ማለት ነው. Octane. So B is the answer. Has which of the following formula represent an alkane containing 6 carbon atom? Alkane እዚህ ጋር YNE ነው። ኦኬ እዚህ ላይ ANE ነው። በመሃል ENE አለ። ዜን ፋይናሊ YNE አለ። ስለዚህ እንዴት ነው ፎርሙላው የሚሆነው? CnH2n - 2 ነው የሚሆነው። -2 አሁን ላይ ኦክቴን ላይ ያ ማለት ባጭሩ አልካን ማለት ነው። የላይኛው ኦክቴን 28ኛው ላይ ተጠይቀው አልካን ነው። 29ኛው ደግሞ አልኬይን ነው YNE። ስለዚህ YNE ከሆነ ኬሚካል ፎርሙላው CnH2n - 2 ነው። ኦኬ ስለዚህ ባለ 6 ካርቦን የተጠየቅነው C6H 2 times 6 - 2 that is 12 - 2 10 ይሆናል። C6H10 ሚል ምርጫ ይኖረናል። C6H10 C6H14 C6H12 C6H6 ይለናል። A will be the correct answer ማለት ነው። 30ኛ biological specimens can be preserved by using A ethanol, B formalin, D decane, C decane, D avenger ስለዚህ ባዮሎጂካል ስፔሲሜን የምንላቸው በዋናነት ምናልባት ባዮሎጂ ላይ የምታስታውሱ ከሆነ ቅጠሎችን ሊሆን ይችላል። ብዙ ጊዜ ፕሪዘርቭ የምናደርጋቸው በምንድን ነው? ኦኬ ስለዚህ ፕሪዘርቭ ልናደርጋቸው የምንችለው አልኮልን ተጠቅመን ነው። አልኮልን ተጠቅመን ፕሪዘርቭ ማድረግ እንችላለን ማለት ነው። 31ኛ which of the following compound is acidic oxide? acidic oxide የሆነ ኮምፓውንድ የትኛው ነው? እንግዲህ acidic oxide እና basic oxide የምንለው በአጭሩ ሜታሊክ ኦክሳይድ እና ነን ሜታሊክ ኦክሳይድ ማለት ነው። ነን ሜታሊክ ኦክሳይድ ከሆነ acidic oxide ነው። ሜታሊክ ኦክሳይድ ከሆነ ደግሞ ቤዚክ ኦክሳይድ እንለዋለን ማለት ነው። ስለዚህ ካልሲየም ኦክሳይድ ቤዚክ ኦክሳይድ ነው። ፖታሲየም ኦክሳይድ ቤዚክ ኦክሳይድ ነው። ሶዲየም ኦክሳይድ ቤዚክ ኦክሳይድ ነው። ካርቦን ዳይኦክሳይድ አሲዲክ ኦክሳይድ። ስለዚህ ነን ሜታሊክ ኦክሳይድ የሆነው ከካርቦን ዳይኦክሳይድ ስለሆነ መልሳችን ዲ ይሆናል። 32 blanks contains relatively large amount of acid dissolved in a small amount of water. Okay, strong acid, weak acid, concentrated acid, dilute acid ይለናል። large amount of acid dissolved in a small amount of water. ዋተሩ በጣም ትንሽ የሆነ አሲድ ምን እንለዋለን? concentrated. large amount of water ካለውስ dilute ቀጭን ነው ወፍራም እንለው አሲድ ማለት ነው ባጭ። ኦኬ ስለዚህ ምን concentrated acid እና dilute acid ብለን በአማውንት ኦፍ ዋተሩ ምን ልናደርገው እንችላለን? በአማውንት ኦፍ ዋተር እና በአማውንት ኦፍ አሲድ dissolved in a small amount of water ነው የሚለን። ስለዚህ ቅጥነትና ውፍረቱን ነው እዚህ ላይ ዲተርማይን ልናደርግ የምንችለው። ስለዚህ concentrated acid የሚለው መልሳችን ይሆናል ማለት ነው። 33 which of the following solution likely to have a pH value less than 7? pH value less than 7 ማለት ከአንድ ይዞ እስከ 7 ኦኬ ከአንድ ይዞ እስከ 7 ያለው ምን ይባላል? አሲዲክ እንለዋለን። 7 ላይ ኒውትራል አለ። ከ7 እስከ 14 ቤዝ እንለዋለን። ስለዚህ ባጭሩ አሲዲ ሆነው የትኛው ነው? ሶፕ ሶሉሽን፣ ሎመን ሶሉሽን፣ ዲስትልድ ዋተር፣ አሞኒያ ሶሉሽን። ሎመን ሶሉሽን has a pH value less than 7 ምክንያቱም ሎሚ ሲትሪክ የሚባል አሲድ አለ የምታስታውሱ ከሆነ። ስለዚህ ሎሚ ከአሲድ ስለሚመደብ ሎመን ሶሉሽን pH value less than 7 ነው ሊሆን የሚችለው ማለት ነው።
ሶፕን አሞኒያ ዲስትል ዋተር ብንወስደው ዲስትል ዋተር ሲጀመር ዋተር ኒውትራል ስለሆነ 7 ነው የሚኖረው አሞኒያና ሶፕ ደግሞ ቤዚክ ስለሆነ ከ7 በላይ pH value ይኖረዋል ማለት ነው 34 an acid used as an electrolyte in the car battery ላይ የምንጠቀመው አሲድ የቱ ነው ናይትሪክ አሲድ ነው ሃይድሮክሎሪክ ሰልፈሪክ አሲድ ነው ሃይድሮክሎሪክ አሲድ ነው ፎስፈሪክ አሲድ it is clear ማን ነው የምንጠቀመው H2SO4 ወይም ሰልፈሪክ አሲድ ማለት ነው ሰልፈሪክ አሲድ እንግዲህ ካር ባትሪ ላይ የምንጠቀመው እንደ ኤሌክትሮላይት የምንጠቀምበት አሲድ ማለት ነው ኦኬ 35 bases which are soluble in water are called በዋተር soluble የሚሆኑ ቤዞች ምን እንላቸዋል alkan weak base alcohol alkalis is the correct answer okay a base which can be soluble in water are called alkalis okay 36 which of the following base is used for neutralizing acidic solution calcium hydroxide sodium hydroxide ammonium hydroxide potassium hydroxide እንግዲህ በኒውትራላይዜሽን ሪአክሽን ጊዜ ኒውትራላይዜሽን ማለት አሲድን በቤዝ ኒውትራላይዝ ማድረግ ነው ወይም ቤዝን በአሲድ ኒውትራላይዝ ማድረግ ነው አፈር ብዙ ጊዜ አሲዳማነት ሲበዛ በሆነ ቤዝ ምን እንለዋለን ይላል ኒውትራላይዝ እናደርገዋለን ስለዚህ የትኛውን ቤዝ ነው ሞስት ፕሮባብሊ ልንጠቀመው የምንችል ይለናል ኦኬ እዚህ ላይ ያሉት በሙሉ ስትሮንግ አሲድ የሚመደቡና ስትሮንግ ቤዝ የሚመደቡ ናቸው ግን ከዚህ ቀደም እኔ የማውቀው አሲዳማነት ሲበዛ አፈር ላይ ልንጠቀመው የምንችለው ላይምስቶን ማለት ካልሲየም ካርቦኔት ማለት ነው ሳልት ነው ባጭሩ ወደ ሳልትነት የሚያደላ ማለት ነው ስለዚህ እሱን ነው የምንጠቀመው ይለናል ግን ሞስት ፕሮባብሊ ከካልሲየም ጋር ስለሚቀራረን ካልሲየም ሃይድሮክሳይድ እንደ ኒውትራላይዚንግ ኤጀንት እንጠቀመዋለን ማለት ነው ኦኬ እንደ ኒውትራላይዚንግ ኤጀንት እንጠቀመዋለን 37ኛ ደግሞ which one of the following is a property of base የቤዝ ፕሮፐርቲ የሆነው የትኛው ነው pH value greater than 7 yeah change the color of blue litmus to red ብሉን ወደ ሬድ የሚቀይር አሲድ እንጂ ቤዝ አይደለም ቤዝ ሬድን ወደ ብሉ ነው ሊቀይር የሚችል release HI1 in water solution HI1 ሳይሆን ሃይድሮክሳይድ አይሆን ነው ሪሊዝ የሚያደርግ ዲ ደግሞ pH value less than 7 pH value less than 7 ሆነ አሲድ ነው ቤዝ አይደለም ስለዚህ pH value greater than 7 የሚለው የኤ መልስ ይሆናል ማለት ነው ኦኬ ፕሮፐርቲ ኦፍ ቤዝ የሆነው የኤ ብቻ ነው ሌሎች ግን የአሲድ ፕሮፐርቲዎች ናቸው ማለት ነው question number 38 a compound used for production of cementን ፕሮዲዩስ ለማድረግ የምንጠቀምበት ኮምፓውንድ የትኛው ነው ፖታሺየም ካርቦኔት ሶዲየም ካርቦኔት ካልሲየም ካርቦኔት ማግኒዚየም ካርቦኔት ካልሲየም ካርቦኔት is the correct answer ወይም ላይምስቶን የምንለው ማለት ነው ስለዚህ ሴመንትን ለመስራት የምንጠቀምበት ካልሲየም ካርቦኔት ሲ መልሳችን ይሆናል 39 salt of sulfuric acid are called sulfide sulfate sulfite sulfur sulfite is the correct answer sulfite ATE ያለው ማለት ኦኬ ሌላው question number 40 which of the following pairs of element are liquid at room temperature ላይ liquid የሆኑ ኤሌመንቶች የቶቹ ናቸው iron and gold they are not liquid at room temperature lead and tin they are not liquid at room temperature sodium and magnesium are not also grouped under liquid element at room temperature D mercury and bromine are a liquid element at room temperature okay እንግዲህ mercury liquid metal ሆኖ liquid ሆነ at room temperature ማለት ነው most of the time እንትን ላይ እንጠቀምበታለን ለምሳሌ ሙቀት መለኪያ ቴርሞሜትር ላይ አይዘር አልኮል ሊሆን ይችላል ኦር ሜርኩሪ እንጠቀም ይችላለን ሊኩዊድ ስለሆነ ይሄን ሜታል ቴርሞሜትር ላይ እንጠቀምበታለን ኦኬ ስለዚህ ሜርኩሪ ሜታል ሆኖ ከሊኩዊድ ስቴት የሚመደብ አት ሩም ቴምፕሬቸር ላይ ማለት ነው ብሮሚን ደግሞ
the only non-metal element that exists in a liquid state at room temperature. So mercury እና bromine እንግዲህ at room temperature ላይ liquid ሆኑ ኤሌመንቶች እንደሆኑ ልታውቋቸው ይገባል ማለት ነው። ሌሎች ግን solid ናቸው at room temperature ማለት ነው ወይም ordinary temperature የምንለው ላይ 41ኛ the ability of the metal to be made into a thin sheet is called A. conductivity, B. ductility, C. malleability, D. brittle. Conductivity ማለት እንግዲህ the ability of an element to conduct it and electricity ነው። ሙቀትና ኤሌክትሪሲቲን የማስተላለፍ ቴንዳንሲ ወይም ability conductivity እንለዋለን። ኦኬ ductility የምንለው ደግሞ the ability of a metal to be drawn into a thin wire ወደ ዋየርነት የመቀየር malleability የምንለው ደግሞ the ability of a metal to be made into a thin sheet malleability brittle የምንለው ደግሞ የሆነ ፎርስ አፕላይ ስናደርግ ሆነ ኤሌመንት ላይ ወይም ሆነ ሜታል ላይ brittle ሊሰበር የሚችል ወይም broken ሊሆን የሚችል ማለት ስለዚህ malleability is the correct answer ማለት ነው ኦኬ 42 sodium and potassium are stored under a liquid hydrocarbons because they are solid, they are reactive, they are less reactive, they are most abundant. ምክንያቱም ምንድነው ሶዲየም እና ፖታሺየም የሚባሉ ኤሌመንቶች ብዙ ጊዜ ስቶር የሚደረጉት ሊኩዊድ ሃይድሮካርበን ላይ ነው። ሊኩዊድ ሃይድሮካርበን ከላይ ይደረጋል። ሊኩዊድ ሃይድሮካርበን ከላይ ሆኖ እነሱ ከስር ነው የሚቀመጡት በፕላስቲክ ማለት ነው ብዙ ጊዜ። ለምንድን ነው? መልሳችን most reactive ስለሆኑ reactive ነው። they are reactive metals. ኦኬ ስለዚህ ከሊኩዊድ ሃይድሮክሳይድ ብናስወጣቸው ሶዲየም እና ፖታሺየም በቀላሉ ምን ሊፈጥሩ ይችላሉ? ኦክሳይድ ሊፈጥሩ ይችላሉ። ከኦክሲጅን ጋር ሪአክት ያደርጉና ሶዲየም ኦክሳይድ እና ፖታሲየም ኦክሳይድ ሊፈጠር ይችላል ማለት ነው። ይፈጠራልም በፍጥነት ማለት ኦኬ ስለዚህ መልሳችን ቢ they are reactive ስለሆኑ በሊኩዊድ ሃይድሮካርበን ውስጥ ይቀመጣሉ ማለት ነው። 43ኛ among the following metal which one is soft and can be cut with knife በናይፍ ሊቆረጥ የሚችል በጣም ሶፍት የሆነ ሜታል ሲልቨር ነው ጎልድ ነው ኮፐር ነው ወይስ ሶዲየም? መልሳችን ሶዲየም እና ፖታሲየም በጣም ሶፍት ከመሆናቸው የተነሳ በቀላሉ በቢላዋ ራሱ ልንቆርጠው የምንችለው ታይፕስ ኦፍ ሜታል ነው። በጣም ሶፍት የሚባል ሜታል ማለት ነው። ስለዚህ ዲ is the answer. Question number 44. A metal used for the construction of airplane body. A. Aluminum, B. Copper, C. Calcium, D. Silver. Aluminum is the answer because reason ምንድነው እዚህ ጋር አሉሚኒየም በጣም ላይት የሚባል ሜታል ስለሆነ ቀላል የሚባል ሜታል ስለሆነ አሉሚኒየም የአውሮፕላንን ቦዲዎች ለመስራት እንጠቀምበታለን። ምክንያቱም እንግዲህ ፕሌን በአየር ላይ ስለሆነ የሚበር ቀላል የሆነ ብረት ያስፈልጋል ማለት ነው። ሶ አሉሚኒየምን ለፕሌን ኮንስትራክሽንነት እንጠቀምበታለን ማለት ነው። 45 the second most abundant metal in the earth's crust is A. magnesium, B. iron, C. copper, D. sodium ይላል። መልሳችን iron ኦኬ the first most abundant metal ካለ ደግሞ አሉሚኒየም የመጀመሪያው ነው። ሁለተኛ ደግሞ አይረን ኦኬ አሉሚኒየም በሜታልነት የመጀመሪያ በኤሌመንትነት ደግሞ the second most abundant ብለን እንገልጸዋለን ማለት ነው። መልሳችን ግን anyhow አይረን ነው the second most abundant metal in the earth crust ማለት ኦኬ 46 A musical instrument are mostly made from metal because the metal are lustrous, malleable, sonorous and ductile የሚል ነገር አለ። መልሳችን sonorous ይህ ማለት ነው። sonorous የሚል ማለት የሆነ ነገር ስንነካው ኪል የሚል ድምጽ ወይም ዲፕ ሳውንድ ሊሰጥ የሚችል ኦኬ ያን አይነት ሳውንድ ሊሰጥ ስለሚችል ሜታሎችን ለምንጠቀማቸዋለን ለሙዚካል ኢንስትሩመንት እንጠቀማቸዋለን ማለት ነው። ስለዚህ ሪዝናችን ምንድነው እንድንጠቀም ያስገደደን ወይም እንድንጠቀም ያደረገን sonorous የሚባል ፕሮፐርቲ ስላለው ነው ማለት ነው ሜታል 47 The metal with the highest melting point is
A potassium, B tungsten, C iron, D silver። ታንገስተን ወደ 3000 ምናምን ዲግሪ ሴንቲግሬድ ነው እንግዲህ ቅልጠተ ነጥቡ። በዛም ምክንያት አምፖል ላይ በልብ ላይ የምንጠቀማት በጣም ቀጭኗ ሽቦ አምፖል ለምሳሌ ምናልባት 60 ዋት የብርጭቆ ምንለው አምፖል ያለ ውስጥ ላይ ሲበራ የሚታየው ውስጥ ላይ ነጩ ሳይሆን ውስጥ ሲቃጠል የምናየው ማለት ነው። ቀጫጭን ሽቦች አሉ። እነዛ ቀጫጭን ሽቦች የተሰሩ ከታንገስተን ነው። ምክንያቱም ሜልቲንግ ፖይንቱ ከፍተኛ ስለሆነ በመቅለጥ ፋንታ ብርሃን እንዲሰጥ ያደርጋል ማለት ነው። ስለዚህ ታንገስተን the highest melting point ያለው ሜታሊክ ኤሌመንት ነው ማለት ነው። 48 the chemical used for extracting gold and silver from their ore are sodium chloride, sodium carbonate, sodium cyanide, sodium peroxide። መልሳችን ሶዲየም ሳይናይድ ይሆናል። ሳይናይድ ፕሮሰስ ይባላል ባጭሩ ፕሮሰሱ። ሶዲየም ሳይናይድ ወይም ፖታሲየም ሳይናይድን ተጠቅመን ነው ጎልድ እና ሲልቨርን ኤክስትራክት እናደርገው። ፕሮሰሱ ደግሞ ሳይናይድ ፕሮሰስ እንለዋለን። ሳይናይድ ፕሮሰስ። 49 an element that can be catch fire in the atmosphere. A carbon, B sulfur, C nitrogen, ዲ ፎስፈረስ። መልሳችን ፎስፈረስ ነው። በዋናነት ፎስፈረስ ሁለት አይነት አሎትሮፎች አሉት። ዋይት ፎስፈረስ እና ሬድ ፎስፈረስ የሚባሉ ዋይት ፎስፈረስ መልሳችን ይሆናል። ስለዚህ ፎስፈረስ እንላለን። 50 what are the two allotropic forms of sulfur? A diamond and graphite, B white and red, C rhombic and monoclinic, D gray and white። ዳይመንድ ኤንድ ግራፋይት የምንለው ለካርበን ነው። ዋይት ኤንድ ሬድ የምንለው ለፎስፈረስ ነው። ዋይት ፎስፈረስ፣ ሬድ ፎስፈረስ። ሮምቢክ ሰልፈር፣ ሞኖክሊኒክ ሰልፈር። ስለዚህ ለሰልፈር መልሳችን ማን ነው? ሮምቢክ ኤንድ ሞኖክሊኒክ። ሲ ኢዝ ዘ ኮሬክት አንሰር። 51 ሚነራል ኦር ኦፍ ኮፐር። የኮፐር ሚነራል ኦር የሆነው የቱ ነው? ኤ ቦክሳይት፣ B hematite, C chalcocite, D dolomite። ቦክሳይት ለአልሙኒየም ነው። ሄሜታይት ደግሞ ለአይረን ነው። ቻልኮሳይት ለኮፐር ነው። ዶሎማይት ደግሞ ለማግኒዥየም እና ካልሲየም። ኦኬ ስለዚህ የተጠየቅነው ለኮፐር ስለሆነ መልሳችን ማን ይሆናል? ቻልኮሳይት ይሆናል ማለት ነው። 52 air pollutant that may escape to the air during road construction and other human activity are called carbon dioxide, nitrogen monoxide, sulfur dioxide, particulates ነው የሚሆነው መልሳችን። በሮድ ኮንስትራክሽን ጊዜ ማለት አቧራ ነው ባጭሩ። የአቧራ ወደ አትሞስፌር ሄዶ አትሞስፌሪክ አየርን ፖሊት ማድረግ ይችላል። ኦኬ most of the time እነዚህ ፓርቲኩሌቶች ስኬፕ የሚያደርጉት ዱሪንግ ሮድ ኮንስትራክሽን ጊዜ በመንገድ ስራዎች ጊዜ ነው እነዚህ አይነት የሚከሰቱት ማለት ነው። ሌሎች ግን ካርቦን ዳይኦክሳይድ፣ ሰልፈር ዳይኦክሳይድ እና የሚባለው ነገር ኢንዱስትሪዎች ላይ እና ከሞተር ቬሂክሎች ነው ብዙ ጊዜ የሚወጣው ማለት ነው። ነገር ግን በሮድ ኮንስትራክሽን ጊዜ ማን ነው ፓርቲኩሌትስ የምንላቸው ወይም ደስት ፓርቲክሎች ናቸው ማለት ነው። 53 the most abundant element in the atmospheric air is hydrogen, oxygen, carbon dioxide, nitrogen። መልሳችን ናይትሮጅን ነው። ምክንያቱም 78% by volume atmospheric airን የያዘ ናይትሮጅን ስለሆነ ማለት ነው። በሁለተኛ ደረጃ ደግሞ ኦክሲጅን አለ 21% ማለት ነው። ሌላው which of the following non-metallic element has allotrope that used in jewelry ለጌጣጌጥነት ልንጠቀምበት የምንችል አሎትሮፍ ያለው ነን ሜታሊክ ኤሌመንት የቱ ነው? ናይትሮጅን ነው፣ ካርበን ነው፣ ሰልፈር ነው፣ ፎስፈረስ ነው። ኦኬ ስለዚህ መልሳችን ማን ነው? ካርበን። ለምን ካርበን አለው? የካርበን አሎትሮፎች ዳያመንድ እና ግራፋይት የምንላቸው ናቸው። ዳያመንድ እንግዲህ በጣም ውድ የሚባለው የካርበን አሎትሮፍ ነው ወይም አልማዝ የምንለው ማለት ነው። ብዙ ጊዜ ጌጣጌጥ ላይ የአልማዝ ፈርጥ አለበት ወይም የዳያመንድ ፈርጥ አለበት እንላለን ጌጣጌጥ ላይ ጆለሪ ላይ። ስለዚህ ነን ሜታሊክ ኤሌመንት ሆኖ
ለጆለሪነት ሊያገለግል የሚችለው ማን ነው? ካርበን ነው። የካርበንም የትኛው አሎትሮፍ? ዳያመንድ የሚባለው አሎትሮፍ ማለት ነው። ኦኬ ሌላው ደግሞ 55ኛ አሞኒያ is prepared by blank A Haber process B Frisch process C cyanide process D contact process እዚህ ላይ ከመጀመሪያው ጀምረን Haber process ማለት production of ammonia from nitrogen and oxygen by using iron as a catalyst አይረን እንደ ካታሊስት ተጠቅመን አሞኒያን ፕሮዲዩስ የምናደርግበት ከሃይድሮጅን እና ከኦክሲጅን Haber process እንለዋለን። Frisch process የምንለው ደግሞ method to extract sulfur from underground deposition ያ ማለት ሰልፈርን ከግራውንድ ዲፖዚሽን ኤክስትራክት የምናደርግበት ፕሮሰስ ነው Frisch process የምንለው። Cyanide process የምንለው ደግሞ a process of extracting gold and silver using a dilute solution of potassium cyanide and sodium cyanide ላይ ስንለው ነበረ ከዚህ ቀደም ሲልቨር እና ጎልድን ኤክስትራክት ለማድረግ የምንጠቀመው ኮምፓውንድ የቱ ነው ብለን ሶዲየም ሳይናይድ የሚል ላይ መልሳለም ታስታውሱ ከሆነ ስለዚህ አይዘር ሶዲየም ሳይናይድ ኦር ፖታሲየም ሳይናይድ ዳይሉት ሶሉሽንን ተጠቅመን በሳይናይድ ፕሮሰስ ጎልድ እና ሲልቨር ኤክስትራክት እንደምናደርግ ላይ ሌላ ጥያቄ አለ በዛ ዋይ ነው ኤኒሃው መልሳችን እዚህ ላይ አሞኒያን ፕሪፔር ለማድረግ የምንጠቀምበት Haber process ኦኬ Haber process እንግዲህ አሞኒያን ከናይትሮጅን እና ከኦክሲጅን አይረንን አዝ ካታሊስት በመጠቀም ፕሮዲዩስ የምናደርግበት ፕሮሰስ ነው 56ኛ one of the major pollutant in water during agriculture በአግሪካልቸር ወይም በግብርናው ዘርፍ ውሃን ፖሊት ሊያደርግብን የሚችለው የትኛው ነው ስዌጅ ፔስቲሳይድ heavy metal detergent መልሳችን ፔስቲሳይድ ነው ፔስቲሳይድ እንግዲህ ፔስቲሳይድ ማለት ባጭሩ የአረም መርጫ ነው ፔስቶችን ለማጥፋት ነው የምንጠቀምበት ኦኬ ስለዚህ ፔስቲሳይድ በመጠቀምበት ጊዜ ዝናብ ያንን ሲያጥበው ከጎርፍ ጋራ ከውሃማ አካላት ጋር ይቀላቀልና ዋተሩን ፖሊት ያደርግብናል ማለት ነው ኦኬ ስለዚህ አግሪካልቸር ላይ ከፍተኛ የሆነ በካይ የምንለው ፔስቲሳይድ ነው ማለት ነው 57 which of the following is not cause of air pollution air pollution cause ያልሆነ gases chemical released from the factory ይሄ cause ነው burning of fossil fuel ይሄም cause ነው hydroelectric plant ወይም ዳም ምንለው ማለት ነው ግድብ ይሄ cause አይደለም volcanic eruption cause ነው ስለዚህ ከዚህ በስተቀር ሌሎች cause ናቸው ማለት ነው ስለዚህ cause ያልሆነው hydroelectric plant ወይም ዳም ምንለው ማለት ነው 58 a chemical treatment method of water mostly used to remove bacteria and other harmful is A filtration B chlorination D addition of aluminum sulfate D screening መልሳችን chlorination ነው chlorination ማለት ብዙ ጊዜ ውሃችን ላይ ቧንቧ ላይ ምን ይጨመራል ክሎሪን ይጨመራል ክሎሪን ያ ማለት ውሃ ላይ ባክቴሪያ ካለ እሱን ኪል ለማድረግ ነው እንደውም ክሎሪን ሲደረግበት ቧንቧ ላይ ያለው ውሃ የሆነ እርሾ የመሰለ ከለር ወይም ወደ ነጭነት የተቀየረ የውሃ ከለር ይመጣል ማለት ነው ክሎሪን ሲጨመርበት ስለዚህ ክሎሪኔሽን ባክቴሪያን እና ሌሎች ሃርምፉል ጀርሞችን ሪሙቭ ለማድረግ የምንጠቀምበት ኬሚካል ትሪትመንት ኦፍ ዋተር ነው ወይም ኬሚካል ትሪትመንት ሜተድ ኦፍ ዋተር ነው 59 blank is protect our Earth's biosphere from ultraviolet ray. A. Oxygen B. Ozone C. Nitrogen D. Carbon dioxide መልሳችን ኦዞን ነው ወይም ኦ3 ማለት እንግዲህ ከፀሐይ የሚመጣውን ጨረር ultraviolet ray የሚባለውን የሚከላከልልን ላየር ነው ኦ3 የምንለው እንግዲህ ኦ3 ሲጎዳ ወይም the depletion of ozone layer የምንለው ማለት ነው ወይም ባጭሩ ግሎባል ዋርሚንግ ሊያስከስተ የሚችል አንዱ ችግር የኦዞን ላየር እንዲሳሳ ማድረግ ነው ወይም እንዲሸነቆር ማድረግ ነው ተተሸነቆረ ከባድ ነው አልትራቫዮሌት ሬይ ወደ መሬታችን ይመጣና ከባድ አደጋ ሊያደርስብን ይችላል ኤኒሃው ከአልትራቫዮሌት ሬይ የሚጠብቀን ላየር የትኛው ነው ኦዞን ወይም ኦ3 ነው ማለት ነው የመጨረሻ ጥያቄ ግሎባል ዋርሚንግ is caused by increasing the amount of blank in the atmosphere A carbon monoxide B nitrogen dioxide
C ሰልፈር ዳይኦክሳይድ D ካርቦን ዳይኦክሳይድ ኦኬ ስለዚህ ባጭሩ ግሎባል ዋርሚንግ ሊከሰት የሚችለው ግሪን ሃውስ ጋዞች ኢንክሪዝ ማድረጋቸው ነው በዋናነት ግን የካርቦን ዳይኦክሳይድ መጨመር ኦኬ የካርቦን ዳይኦክሳይድ መጨመር ለግሎባል ዋርሚንግ ከፍተኛ ኮዝ ያመጣል ማለት ነው ኦኬ እንግዲህ የዛሬው ክላስ ይሄን ይመስል ነበር ጥያቄዎቹ እነዚህን ይመስሉ ነበር እስካሁን ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ ጥያቄ ካላችሁ ወይም ሌላ ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ ብታስቀምጡልኝ ይደርሰኛል ለቻናሉ አዲስ ከሆናችሁ ግን አሁንም ሰብስክራይብ ማድረጋችሁን እንዳትረሱ በሌላ ቪዲዮ እስከምንገናኝ ድረስ ሰላም